መስከረም 11 ቀን በስመ አብ ዘነግህ ወዘቅዳሴ ተንሶ ወላዕሌ የሰማዕት አመጻ ወዘኢይአምር ነበብ ወላዕሌ ፈደዩን ይኪ ትዕይንተ ሰናይት ወይርአዩ አሕዛብ በቅድመ አዕይንቲነ በቀለ ደሞሙ ለአግቦርቲከ ዘተክበ ይባ ቅድሜከ ጋሮሙ ለሙቁሃን ተንስ ሰማዕተ አመጻ ወዘኢይአምር ነበቡ ላዕሌየ ፈደዩኒ እኪ ትዕይንተ ሰናይት ወይርአዩ አሕዛብ በቅድመ አዕይንቲነ በቀለ ደሞሙ ለአግቦርቲ ዘተክበ ይባ ቅድሜከ ጋሮሙ ለሙቁ